ሃይ ሰላም ውድ ተማሪዎች እንዴት ናችሁ? ዛሬ በዚህ ቪዲዮ የአስቱ ማለትም የአዲስ አበባ ሳይንስ ኤንድ ቴክኖሎጂ ዩኒቨርሲቲ ፍሬሽማን ሳይኮሎጂ ሚድ ኤግዛም አብረን እንሰራለን። ወደ 20 የሚጠጉ መልቲፕል ቾይስ ጥያቄዎች ናቸው። ቤዝድ ኦን ዩኒት 1 ኤንድ 2 ከዩኒት 1 እና ከዩኒት 2 የተወጣጡ ጥያቄዎች ናቸው። አጠቃላይ ወደ 3 ፓርት አለው ሚድ ኤግዛማችሁ። የመጀመሪያው የትሩ ፎልስ ፓርት አለው። እንደዚሁም የሾርት አንሰር እና የመልቲፕል ቾይስ ፓርት ናቸው። እነሱን አብረን እንሰራለን። ተማሪዎች ምንጊዜም ከፈተና በፊት one of the most important thing ጥያቄ ቀደም ብላችሁ መስራታችሁ ነው። ምክንያቱም አእምሯችሁ ማይንድ ሴታችሁም ሳይኮሎጂካሊ ለፈተናው ተዘጋጅታችሁ ለመግባትም ጥያቄዎች እንዴት እንደሚወጡም ለመረዳት በጣም ወሳኝ ነገር ነው። ቀደም ብላችሁ ያለፉ ፈተናዎችን መስራት። እኔ ጀስት እንደው ፐርሰናሊ የጥያቄ ያለ መስራትን ሳይሰሩ መግባትን ጀስት የሆነ ቻፕተርን ሚስ ከማድረግ ለይቻላል ሳያነቡ እንደመግባት ማለት ነው። ጥያቄ መስራት በጣም ኢምፖርታንት ቲንግ ነው። ለዛ ነው እንትምላችሁ እንትኑም የምትፈልጉ ከሆነ እዚህ ጋር ባለው የቴሌግራም ሊንክ ፒዲኤፉን ታገኛላችሁ። ብዙ ጊዜ ፈተናዎች ፎቶ በሚነሱ ጊዜ ብለርድ ስለሚሆኑ ያው ተመላሽ ስለሚሆኑ ጥራት አይኖራቸውም ካሜራ ሲነሳ። ለዛ ነው ወደ ፒዲኤፍ የቀየርኩት። ፒዲኤፉን የምትፈልጉ ከሆነ ቴሌግራማችን ላይ ፍሬሽማን ፎከስ በዚህኛው ሊንክ ገብታችሁ ወይም ኮሜንት ላይ ባለው ሊንክ ገብታችሁ ፒዲኤፉን እና ሌሎችም የፍሬሽማን ማቴሪያሎችን አክሰስ ማድረግ ትችላላችሁ። let's start እንጀምር። የመጀመሪያው ጥያቄ sensation is generally a psychological process while perception is a biological process ነው የሚለን። እንግዲህ ተማሪዎች እናንተ ቪዲዮን ፖዝ እያደረጋችሁ ቀድማችሁ ለመስራት ሞክሩ። እኔ ቪዲዮ እንዳይረዝም ቶሎ ፈጠን እያልኩ መልስ እሰራላችኋለሁ። የዚህ ጥያቄ መልስ generally obviously false ነው because sensation is generally a psychological process while perception is a biological process ነው የሚለን። sensation ያው ዙሪያችን ላይ ኢንቫይሮንመንታችን ላይ ያሉ ስቲሙላዎችን ሪሲቭ የምናደርግበት ነው በሴንሰር ኦርጋኖቻችን አማካኝነት። ስሜት is a biological process ነው። በተቃራኒ perception ደግሞ እነዛን ሴንስ ያደረግናቸውን ነገሮች ኢንተርፕሬት ኦርጋናይዝ የምናደርግበት መንገድ ያ ደግሞ ሳይኮሎጂካል ፕሮሰስ ነው። በተቃራኒው ነው ማለት ነው። ከአካባቢያችን ከኢንቫይሮንመንታችን በሴንስ ኦርጋኖቻችን አማካኝነት በአይናችን ሊሆን ይችላል በጆሮአችን መረጃዎችን ወደ ብሬናችን ልካለን። ብሬናችን ደግሞ ያን የደረሰውን ሴንስ ያደረገውን ነገር ኢንተርፕሬት ያደርጋል ኦርጋናይዝ ያደርጋል ማለት ነው። ያ ደግሞ ባዮሎጂ ሴንሴሽን ባዮሎጂካል ፕሮሰስ ነው። ፐርሰፕሽን ደግሞ ሳይኮሎጂ። ለምሳሌ የሆነ ነገር ብትመለከቱ ለምሳሌ የሆነ በጣም እንትን ያለ ነገር ደም የሚመስል ከለር ላይት ያለው ምናምን ስትመለከቱ ያ በሴንሰር በአይናችሁ ነው የተመለከተ። ያ ሴንሴሽን ይባላል። አእምሯችሁ ደግሞ ያን ኢንተርፕሬት ያደርጋል። ይሄ ከለር ቀይ ቀለም ነው ይላል ማለት ነው ኢንተርፕሬት የሚያደርገው። እዚህ ጋር ግን በተቃራኒ ስለመጣ ፎልስ ነው የሚሆነው። ሁለተኛ suppose the correlation coefficient are for two variables x and y is positive. This shows that when one variable decrease the other also decrease and vice versa. ያናል የዚህ መልስ true ነው የሚሆነው because ሁለት ፖዚቲቭ ኮሪሌሽን ማለት ቫሪያብሎች በተመሳሳይ በሴም ዳይሬክሽን እንዳሉ ነው የሚያሳይ። ማለትም x ከጨመረ y ይጨምራል፣ x ደግሞ ከቀነሰ y ይቀንሳል፣ ቫይስ ቨርሳ እንዳለ x ከጨመረ ይጨምራል። ይሄ ማስ ላይ ዳይሬክትሊ ፕሮፖርሽናል ምንለው ማለት ነው። ፖዚቲቭ ከሆነ ተመሳሳይ ዳይሬክሽን ላይ መሆናቸው ነው የሚሆነው። ዛንሰር should be true ነው የሚሆነው። ሶስተኛ
of the different modern school of psychology, the biological perspective emphasizes the role of mental process that underlie behavior የሚለን የዚህ መልስ ፎልስ ነው የሚሆነው። ቢካዝ ባዮሎጂካል ፐርስፔክቲቭ በዋነኛነት ሜንታል ላይ ሳይሆን ይሄ ጄኔቲክ ላይ ሆርሞኖች፣ ሆርሞናል ፋክተሮች፣ ኒውራል ምናምን ነገሮች ላይ ነው ጄኔቲክስ ላይ ምናምን ፎከስ የሚያደርገው። ሜንታል ላይ ፎከስ የሚያደርገው ኮግኒቲቭ ፐርስፔክቲቭ ነው በዋነኛነት ሜንታል ፕሮሰስ ነው። እነዚህ ማሰብ፣ ማስተዋል ከሚሞሪ ጋር ከማስታወስ ጋር ፕሮብለም ሶልቪንግ ጋር ምናምን የሚያዘው በኮግኒቲቭ ፐርስፔክቲቭ ነው። መልሳችን ፎልስ ነው የሚሆነው። ሶስተኛ። አራተኛ reliable detection occurs when we detect a signal more than half of the time ይለናል። የዚህ ጥያቄ መልስ ምንድን ነው የሚሆነው? ትሩ ነው የሚሆነው። ቢካዝ አብሶሉት ትሬሾልድ የእሱ ኮንሰፕት ነው። በሳይኮፊዚክስ ውስጥ ትሬሾልድ ወይም ምጣኔ አለ። ሚኒመም ሌቨል ኦፍ የሆነን ስቲሙሌሽን ዲቴክት የሚደረግበት ሚኒመም ሌቭል አለ። እሱም 50% ነው። ሪሊያብል የሆነ ዲቴክሽን ወይም ሪሊያብል በሆነ መልኩ ማወቅ ወይም አንደርስታንድ እናደርገው የሆኑ ሲግናሎችን ማወቅ ማስተዋል የምንጀምረው ካየነው ሲግናል ከግማሽ ከ50% በላይ በህዋሶቻችን አንደርስታንድ ማድረግ ስንችል ነው። አብሶሉት ሪዛልት ዝቅተኛው መጠን ትኩረት የምናደርግበት ከ50% እና ከዛ በላይ ሲሆን በጣም should be ትሩ ነው የሚሆነው ማለት ነው። በፓርት 2 ደግሞ የምንመለከተው የምርጫ ጥያቄ ነው። the correct answer from the given alternatives ለናል ኢንስትራክሽናችን። number 5 which one of the following is no more acceptable definition of psychology? A. Psychology is the study of animals' behavior. B. Psychology is the study of overt actions. C. Psychology is the study of soul. D. Psychology is the study of mental processes. እነዚህ ከምርጫዎች ውስጥ ሞር አክሰፕተብል ያልሆነው ዲፊኒሽን የሳይኮሎጂ ዲፊኒሽን የትኛው ነው የሚለን? በጣም should be ሲ ነው የሚሆነው። ቢካዝ መጀመሪያ አካባቢ ኦሪጂናሊ ቃሉም ኤቲሞሎጂካል ሲመጣ ስተዲ ኦፍ ዘ ሶል ነው ሳይኮሎጂ የሚለው ከመነሻው። ግን ያ በአሁን ሰዓት እሱ እንደ ዲፊኒሽን ተቀባይነት የለውም። በተለይ በሞደርን ሳይኮሎጂ በዋነኛነት ከቢሄቪየር ሜንታል ፕሮሰስ ጋር የሆነ ሳይንቲፊክ ስተዲ ነው በዋነኛነት እንጂ ስተዲ ኦፍ ዘ ሶል የሚለው ብዙም ለዲፊኒሽን አይሆንም። Number 6, the blank psychological approach status that individuals have the ability to control their lives rather than be manipulated by the environment. A. Behaviorists. B. Humanistic. C. Psychoanalytic. D. Cognitive. Blank approach is the individual ability to control their lives rather than manipulate. Yes, the answer should be humanistic. ምክንያቱም humanistic approach በዋናነት ይሄ ነጻ ፍቃድ እና ፍሪ ዊል አለ አይደል? ከዛ ጋር ይሄ ፐርሰናል ግሮዝ ሰልፍ ዲተርሚኔሽን ከነሱ ጋር የተያዙ ነገሮችን ነው ሞር የሚያንጸባርቀው። the answer should be ይሄ አፕሮች humanistic approach ነው። 7. To understand the unusual behavior of adult clients, a clinical psychologist carefully investigated the client's current life situation and his physical, socio-cultural, and educational history. Which research method had the psychologist used? A. Experimental study. B. Case study. C. Survey study. D. Correlational study.
እንግዲህ to understand the unusual behavior of adult client, a psychologist carefully investigates client current life situation, his physical, social, cultural, educational history. እንግዲህ ዴፕዝ የሆነ ኢንቨስቲጌሽን እያደረገ ነው ማለት ነው። ስለ የሆነ ሲንግል ለሆነ ነገር ወይም ሲንግል ኢንዲቪዥዋል የሆነ ዴፕዝ የሆነ ሁሉ ነገሩን ፊዚካሉንም ሶሻል ካልቸራል ኤዱኬሽናል ሁሉንም ነው ኢንቨስቲጌት እያደረገ ነው። ስለዚህ ጥልቅ የሆነ ኢንቨስቲጌሽን ከሆነ ምንድነው ኬዝ ስታዲ ነው። ሶ አንሰር ሹድ ቢ ነው የሚሆነው። One of the following doesn't reflect the value of psychology: empirical evidence, critical thinking, systematic research methods, common sense. ምንድነው value of psychology reflect የሚያደርገው? obviously common sense. common sense psychology በሳይንሳዊ ሂደት ወይም ሳይንቲፊክ ሜተድ እንጂ ኮመን ሴንስን አይጠቀም። Number 9, assume that a researcher wants to study the attitude of his or her students toward the subject that he or she is teaching. Which research method is best for this study? No milan A, experimental, B, survey, C, correlational, D, case study. የትኛው ሪሰርች ሜተድ ነው? that should be survey ነው because survey በተለይም ከዚህ attitude ነው የሚለን አይደለ? ለአቲቲዩድ ኦፒኒየንን ምናምን ሜጀር ለማድረግ ቤስት የሚሆነው ሪሰርች ሜተድ survey ነው። the answer should be B ነው የሚሆነው። Number 10, psychologists are conducting a study comparing the effect of two types of therapy to see which is most successful in treating depression. From the experiment, type of therapy is blank variable: experimental, extraneous, independent, dependent. ምን አይነት ቫሪያብል ነው ቴራፒው? በዚህ ኬዝ the attitude of his የትኛው ቴራፒው? obviously independent ምክንያቱም ኢንዲፔንደንት ቫሪያብል ምንለው ጀስት ፋክተር ማኒፕሌት የምናደርገው ነው አይደለ? ራሱ እኛ ቼንጅ እናደርገዋለን የሆነን ለውጥ ለመመልከት ስንፈልግ ቼንጅ የምናደርገው ማለት ነው። ግን ማኒፕሌት የሚደረገው ነው። ሶ በዚህ ኬዝ ታይፕ ኦፍ ቴራፒው ኢንዲፔንደንት ቫሪያብል ነው ማለት የሆነ ውጤት ለመመልከት ቼንጅ የምናደርገው ወይም ማኒፕሌት የምናደርገው ማለት ነው። 11, all of the following are factors that affect human selective attention. However, one of them is different from the other three. Which one is it? Novelty, contrast, expectations, repetitions. የትኛው ነው? እቺ ጥያቄን carefully ትንሽ ጥንቃቄ ትፈልጋለች። All of the following are factors that affect human selective attention. However, one of them is different from the other three ነው የሚለው። Specifically በምን እንትን እንደሚል አላስቀምጠም፣ ግን ይህም በሁለት መልኩ ማየት እንችላለን። የመጀመሪያው ዲፍረንሱ ጀስት ኖቢሊቲን ኮንትራስት ለየት የሚለው የትኛው ነው? ኖቢሊቲ ኮንትራስት እና ሪፒቲሽን ኤክስፔክቴሽን ምንድነው የሚሰጡን? ኢንክሪዝ አቴንሽን እና ወይም ሎወር አቴንሽን በሚለው አንግል ካየን ሞቢሊቲ ኮንትራስት እና ኤክስፔክቴሽን ይጨምሩልናል። ምን አቴንሽናችንን ይጨምራል። አዲስ ነገር ስንመለከት ኮንትራስት የሆነ ለየት ያለ ነገር ኤክስፔክት የሆነ ነገር ስናደርግ ሞር አቴንሽን እንሰጣለን። ሪፒቴሽን ደግሞ ሲደጋገም የሆነ ነገር ያው እንለምደውና ምንም ቦታ እንሰጠውም። በዛ አንግል ካየን ለየት የሚለው ሪፒቴሽን ነው። ግን እዚህ ጋር እሱ አይደለም አይ ቲንክ ይመስለኛል። ምክንያቱም ይሄን ወረቀት ስመለከተው ዲ ላይ የተደረገው አንሰር ሺት ላይ ኤክስ ነው የተደረገው። ስለዚህ the answer must be ሲ ነው የሚሆነው። ትክክለኛው መልስ የምትሆነው ሲ ናት። because expectation የምንለው አሁን ከሁለት አንግል እናየዋለን።
የኢንተርናል እና ወይም ፐርሰናል ፋክተር እና ስቲሙለስ ፋክተር የሚባሉ አሉ። ከንሱ አንግል ነው ይሄ ጥያቄ በዋናነት የተጠየቀው። ስለዚህ እንትን ኖቢሊቲ ኮንትራስት ትኩረት የምንሰጥበት ምን ላይ እንደሆነ ብዙ አሁን ለምሳሌ አስተማሪያችሁ ሌክቸር ክላስ ላይ እያስተማረ እያለ ሲያስተምር አስተማሪው ብዙ ጊዜ ትኩረት ታደርጋላችሁ፣ ሌሎች ነገሮች ላይ ብዙም ትኩረት አታደርጉም። አሁን እነዚህን አራቱን በዝርዝር እንመልከት። ኖቪሊቲ አዲስ ነገር ስንመለከት አዲስ ነገሮች በባህሪያቸው ትኩረት ይስባሉ። ሌላው ኮንትራስትን በተመሳሳይ የሆነ ነገር ለየት ያለ ነገር ከኢንቫይሮንመንታችሁ ላይ ካለው ነገር ለየት የሚል ለምሳሌ ክላስ ውስጥ ወይም የተለመደ ኤግዛምፕል አለ። ነጭ ወረቀት ላይ የሆነ ለየት ያለ ጥቁር ከለር ጠብታ ብናይ እሷ ላይ ሞር ትኩረት እናደርጋለን፣ ትኩረት ትስባለች ማለት ነው ከኮንትራስት አንፃር። ሌላው ሪፒቴሽን ምንም እንኳን በተቃራኒው አቴንሽን የሚቀንስ ቢሆንም በሀቢቹዌሽን ምክንያት የሆነ ነገር ደጋግመን ስንመለከት ብዙም ትኩረት አንሰጠውም ሲደጋገም ማለት ነው። ቢሆንም ግን እነዚህ ሁሉ ከኦብጀክቱ ከራሱ የሚመጡ ናቸው። ማለት ኖቢሊቲም ኮንትራስትም ዲ ላይ ያለው ሪፒቴሽንም ከራሱ የሚመጡ ናቸው። ሰው ከስቲሙላይ ፋክተር ናቸው ማለት ነው። ኤክስፔክቴሽንን ስንመለከት ግን የሆነ ነገር ኤክስፔክት ከውስጥ የሚመጣ ኢንተርናሊ የሚመጣ ነገር ኤክስፔክት ከማድረግ ከምንጠብቀው ነገር የሆነ ለምሳሌ ክላስ ውስጥ ሜቢ ሲኒየር ተማሪዎች የእናንተ ሌክቸር አስተማሪያችሁ ድንገት ነው ኪውዝ የሚሰጠው ምናምን፣ ወይም ሰምኑ ኪውዝ እሰጣለሁ ክላስ ተማሪ እንዳይቀር እና አስተምሬ ኪውዝ እሰጣለሁ ምናምን ካለ እናንተ አስተማሪው ሲያስተምር በጣም በትኩረት ትከታተላላችሁ። ለምን ኤክስፔክት ነው የምታደርጉ። ይሄን እኮ ከተማርን በኋላ ኪውዝ እንፈተናለን ምናምን ብላችሁ ስለምታስቡ በደንብ ትኩረት ታደርጋላችሁ። ያ ከየት የመጣ ነው? ኢንተርናል የመጣ ነው። ኢንተርናል ፋክተር ወይም ቶፕ ዳውን የምንለው ፐርሰናል ኢንተርናል ፋክተር ነው። በዛ መልኩ እነዛ ሶስቱም ማለትም ኖቢሊቲ፣ ኮንትራስት፣ ሪፒቴሽን ከውጭ የሚመጡ ናቸው፣ ሲሚላር ፋክተር ናቸው። ኤክስፔክቴሽን ደግሞ ከውስጥ የሚመጣ ኢንተርናል ወይም ፐርሰናል ፋክተር ነው። በዚህ መልኩ ዲፍረንት አንሰር ሹድ ቢ ሲ ይሆናል። ሶ ዲቴል ጊዜ ወሰድኩ፣ ግን በደንብ በጥንቃቄ ማየት ስላለብን ጥያቄ ቶሎ የቀሩትን ጥያቄዎች ለመስራት እንሞክራለን። 12 what does a control group provide in an experiment? A. the group where variables are manipulated. B. a set of participants who receive random treatment. C. result used for statistical correction. D. a baseline for comparison against the experimental group, control group again. So the answer መልሳችን የሚሆነው D ነው። ኮንትሮል ግሩፕ ለኢንዲፔንደንት ቫሪያብሎች ለሚያመጡት ኢፌክት እንደ ኢቫሉዌት ለማድረግ እንደ ቤዝላይን ወይም ለማነጻጸር እንደ ቤዝላይን ይጠቅመናል። ኤክስፐሪመንታል ግሩፕ አንሰር ዲ። some animals protect themselves by adjusting their physical color to match the environment, which perceptual organization principle is violated. closure, figure ground, similarity, proximity. ተማሪዎች ፈጠን ብዬ እሰራላችኋለሁ ቪዲዮ እንዳይረዝም። አሁን መልሳችን የሚሆነው ኦብቪየስሊ ፊገር ግራውንድ ነው የሚሆነው። ተካናሽሪ ቢ ነው የሚሆነው። 14 which while traveling from Addis Ababa to Debre Birhan by bus, you notice that nearby trees appear to move backward faster than faraway objects. This perceptual process is due to A. accommodation, B. figure ground, C. motion parallax, D. interposition. በምንድን ነው
ከአዲስ አበባ ደብረ ብርሃን ስትሄዱ እንግዲህ ዛፎች ሲንቀሳቀሱ ምናምን ታያላችሁ። ያው በተቃራኒ ማለት እናንተ እየሄዳችሁ ስለሆነ ይሄ ፐርሰፕሽናል ፕሮሰስ ምንድነው? ሞሽን ፓራላክስ ከስሙ እንደምታዩ በደብዝ ኪው አማካኝነት በቀረብ ያሉ ኦብጀክቶች በደንብ በፍጥነት የሚሄዱ ነው የሚመስለን። so the answer should be C ነው የሚሆነው። 15 a person's shirt has 4 different colored lines from far away you cannot identify the colors but you can when the person gets closer the pictorial cue involved is A interposition, B texture gradient, C linear perspective, D illusion። ብዙ ጊዜ ተማሪዎች ፈተና ምሳሌዎችም ሞት ኦፍ ዘ ታይም የመመሳሰል ነገር አላቸው። እነዚህ ነገሮች በምሳሌ ነው የምትጠየቁት እና በደንብ ያዟቸው እነዚህ ጥያቄዎችን። አንሰር ሹድ ቢ ለዚህ መልስ የሚሆነው ሸርት እየራቀ ሲመጣ እየቀረበ ሲመጣ ሩቅ ላይ ያለው እንትን አይልም ነበረ። 4 ከለሮች ላይኖች ከሩቅ ብዙም አይደንቲፋይ አይደረጉም፣ ግን እየቀረበ ሲመጣ አይደንቲፋይ ስታደርጉ ይሄ ቴክስቸር ግራዲየንት ነው። ቴክስቸር ግራዲየንት ሞር እየቀረቡ ሲመጡ ነው ዲቴላቸውን እንትን አይደንቲፋይ የምናደርገው ማለት ነው። ቅርብ ያሉ ነገሮችን ሞር አይደንቲፋይ የምናደርገው። experimental psychologists who design experiments to determine the cause of behavior would be most interested in the goal of description, explanation, prediction, control. Experimental who design experiment ለዚህ መልስ የሚሆነው obviously explanation ነው የሚሆነው። የኤክስፐሪሜንታል ሜተድ በኮዝ እና ኢፌክት ብቻ ነው ስታብሊሽ የሚሆነው። እንትኑ ደግሞ ኤክስፕላኔሽን ዋናው የመጀመሪያው ግቡ ኤክስፕላኔሽን ነው። አንሰር ሹድ ቢ ቢ ይሆናል ማለት ነው። 17 human being tend to supply missing information to complete objects and perceive them as complete entities according to Gestalt psychologist. This law is called ይለናል law of proximity, law of similarity, law of continuity, the law of closure። የሆነ ሚስ የሆነ ኢንፎርሜሽን ኢንኮምፕሊት ኦብጀክት ኮምፕሊት ኢንቲቲ ነው ብለን ፐርሲቭ የምናደርግበት የገስታልት ሳይኮሎጂ በገስታልት ሳይኮሎጂ law of ምንድን ነው? law of closure ነው። law of closure የምንለው በአእምሯችን ኢንኮምፕሊት የሆኑ ፊገሮችን እንደ ሙሉ ወይም ኮምፕሊት እንደሆኑ አድርገን የምናስብ ወይም ምንስለው ነው። 18 which of the following is false about attention? ስለ attention false የሆነው ወይም ውሸት የሆነው people who dress in bright color tend to capture your attention. B new objects get your attention more than familiar objects. C non-moving objects tend to get your attention more than moving objects. D you are more likely to attend to stimuli that repeatedly occur ይለናል። ፎልስ የሆነው የትኛው ነው ከነዚህ መጣው? በቀላሉ ሲ ነው። ነን ሙቪንግ ኦብጀክትስ ቴንድ ቱ ጌት ዩር አቴንሽን ሞር ዛን ሙቪንግ ኦብጀክትስ የሚለው ሙቪንግ ኦብጀክቶች ናቸው ብዙ ካፕቸር የሚያደርጉት አቴንሽናችንን የሚወስዱን ከነን ሙቪንግ እንጂ ነን ሙቪንጎች አይደሉም። ለምሳሌ ሲ ነው የሚሆነው። አይ ቲንክ ሶስተኛው ፓርት ደግሞ የመጨረሻው ፓርት ሾርት አንሰር አይተሞች ናቸው። the smallest difference between two stimuli that can be detected 50% of the time presented is referred as ይለናል። ምንድን ነው? the smallest difference between two stimuli that can be detected 50% of the time presented is referred
as the answer should be just noticeable difference GND ምንለው just noticeable difference ወይም ባጭሩ different threshold የምንለው ሚኒመም ቼንጁ በስቲሙላይ ኢንተንሲቲ ላይ ያለው ዝቅተኛው 50% እና የሆነ ነገር ዲቴክት ልዩነቱን ዲፈረንሱን ዲቴክት ለማድረግ ነው። answer should be just noticeable difference ምንለው ነው ማለት ነው። The ability to judge the distance of object how far from us or from each other is called ይለናል። ምንድነው? The ability to judge the distance of objects how far from us or from each other is called ምንድነው? Depth perception. Depth perception ዓለም ምናየውን ኢንቫይሮንመንት ወይም ወርልድ በሶስት ዳይሜንሽን እንደዚሁም በጣም አኩሬትሊ ከዲስታንስ ኦፍ ኦብጀክት አኩሬትሊ ጀጅ እንድናደርግ ደግሞ በስሪ ዳይሜንሽን እንድንመለከት ያስችለናል። ምን ዴፕዝ ፐርሰፕሽን በሁለቱም ዋናነት በሞኖክላርም በባይኖክላርም ኪዎች ዲፔንድ ይሆናል ዴፕዝ ፐርሰፕሽን። በአጠቃላይ የአስቱ የሚድ ጥያቄ ሳይኮሎጂ ጥያቄ ይሄን ይመስላል። ጥያቄ አስተያየት ካላችሁ ኮሜንት ላይ ይሄ ቢስተካከል የምትሉት ነገር ካለ ኮሜንት ላይ መጻፍ እንዳትረሱ። ቪዲዮን ከወደዳችሁት ላይክ ለጓደኞቻችሁም ሼር ማድረግ እንዳትረሱ። ፒዲኤፉን ቅድም እንዳልኳችሁ ቴሌግራማችን ላይ ኮሜንት ላይ ባለው የቴሌግራም ሴክሽን ሊንክ ገብታችሁ ማግኘት ትችላላችሁ። ኔክስት እንገናኛለን። ባይ ባይ።